ሰላም ጤና ይስጥልኝ እንዴት ናችሁ ዮናስ ነኝ ከዮንሳቴክ በዛሬው ቪዲዮችን የምናየው ቁጥር አራት ለኤሌክትሮኒክስ ጀማሪዎች ቪዲዮ ላችሁ መጥቻለሁ ቪዲዮ ከተመቻችሁ ላይክ በማድረግ እንዲሁም ሼር በማድረግ ለጓድንቻችሁ ተባበሩን ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በሳምንት ሶስት ቀናት የቴክ መረጃዎችን እንዲሁም የጥገና ቪዲዮችን መካተል ትችላላችሁ በዛሬው ቪዲዮችን የምናየው ስለ ኢንዳክተር ኢኤምአይ ፊልተር እንዲሁም ስለ ትራንስፎርመር ይሆናል እዚህ ጋር የምትመለከቱት ቦርድ ነው የሃይሰንስ 21 ኢንች ቲቪ ቦርድ ነው እዚህ ቦርድ ላይ እንደሚታያችሁ ኢኤምአይ ፊልተር ኤሌክትሮማግኔቲቭ ኢንተርፈረንስ ፊልተር ነው ኤምይ ፊልተር አለ እዚ ጋር ኤንቲሲ አለ እዚ ጋር ቾፐር ትራንስፎርመር አለ ስለዚህ እንዲሁም ኢንዳክተር አለ ማለት ነው እዚ ጋር የሚታያችሁ ደግሞ ኮይል ኢንዳክተር ይባላል እዚ ጋር የሚታያችሁም ኢንዳክተር ነው ስለዚህ ሁሉ ማንኛውም ኤሌክትሮኒክስ ቃ ላይ አሁን የምናያቸው ነገሮች አሉ ማለት ነው ጥቅማቸው እንዴት ነው ሲበላሹ እንደት ማወቅ እንችላለን ባህሪያቸው እንዴት ነው የሚለውን ነገር በዛሬው ቪዲዮ ያሳያቸዋለው የመጀመሪያው ኢኤምአይ ፊልተር ኤሌክትሮማግኔቲቭ ኢንተርፈረንስ ፊልተር ይህ ምንድን ነው ቤታችን የሚገባውን ኤሲ ቮልት ፒውር ለማድረግ ነው ሲ ወደ ቤታችን ከቆጣሪ ወደ ቤታችን የምናስገባው ኤሲ ቮልት ፒውር የሆነ ኤሲ ቮልት አደለ ፒውር የሆነ ኤሲ አይደለም ኤሲ ማለት ኦልተርኔቲቭ ከረንት ሲሆን ፒውር የሆነ ኦልተርኔቲቭ ከረንት አይደለም ኤሲ ማለት ሳይን ዌቭ ነው ጀስት እንደዚህ የሆነ ሳይን ዌቭ ማለት ነው እንደዚህ እንደዚህ የሆነ ሳይን ዌቭ ነው ስለዚህ እቤታችን የሚገባው ኤሲ ፒር የሆነ የዚህ ይነት ኤሲ አይደለም እዚህ ዳር ዳር ፒክ ፒክፒኮቹ ላይ ምን አለ ዌቭ አለ ማግኔቲቭ ዌቮች አሉ ከስልክ ጋር የሚመጡ ዌቮች አሉ ስለዚህ እነሱን ነገሮች በሙሉ ይሄኛው ኢኤምይ ፊልተር የምላችሁ ፊልተር ለማድረግ ነው የሚጠቅማም ማለት ነው ኢኤምይ ፊልተር ማለት ብዙ ጊዜ ኦፕሬት የሚያደርገው ወይም የምናገኘው ኤሲ አካባቢ ነው ይህ ኤሲ ፓወር መግቢያ ኤሲ ነው ኤሲ አካባቢ ላይ ነው የምናገኘው ይህ ያስኩታውን ለአነስተኛ ቦርዶች ለሪሲቨር ምናም የምንጠቀመው ኤምይ ፊልተር ነው ኤሌክትሮማግኔቲቭ ኢንተርፈረንስ ፊልተር ይባላል ምንድ ነው ጋር አራት እግሮች አሉት የሚታያች ከሆነ አራት እግሮች አሉት የመጀመሪያው እግር ላይ አንድ ኮይል ተጠምጥሞ ተጠምጥሞ በዚህ ጋር ይወጣል ሁለተኛው ኮይልም በዚህ ጋር ይወጣል ከዛ በኋላ ኤሲ በዚ ጋና በዚ ይወጣል ነው ኤሲ ይገባል በዚ ጋ ነው ይወጣል ማለት ነው ኤምይ ፊልተር ወይም ይሄ መቃጠል አለመቃጠሉ ለማወቅ ምንድነው ነው የምናደርገው መልቲሜተራችንን ኮንቲኒቲ ላይ እናደረጋለን ኮንቲኒቲ ላይ እናደረግና ከዛ በኋላ የዚህን ቢፕ መኖር አለበት ማለት ነው እንደዚህ አይነት ቢፕ መኖር አለበት አንደኛው እግር እዚህ ጋር ጋለው አንደኛው እግር እዚህ ጋር አገናኛለሁ ይሄኛውን የተቃጠለ ኤምይ ፊልተር ነው በአንዱ ጋር ይሰራል የሚታያችው ከሆነ ይሄኛው ኮይል ይሰራል ይሄኛው ኮይል አይሰራም ስለዚህ ይህ አሁን ሪሲቨር ላይ ድንገት ሪሲቨሩን ስታበሩት ፓወር አካባቢ መብራት ጨምሮ ተቃጥሎ ሪሲቨሩ አልበራቢል ሙሉ ነገር ቼክ አርጋችሁ ፊዩዝ ምናም ቼክ ቀጥሎ ከፊዩዝ ቀጥሎ ይህ ነገር ነው ያለው እዚህ ጋር አለ ኤልኤሲ በዚህ ይገባል ፊዝ አለ እዚህ ኢኤምአይ ፊልተሮች አሉ ካፓስተር ናቸው ከሱ ቀጥሎ እዚህ ጋር አሁን ቴሌቪዥን አሪፍ ቴሌቪዥን የድሮ ቴሌቪዥን ስለሆነ ነው ሁለት ፊልተሮች አሉት ማለት ነው ስለዚህ ኮንቲኒቲ ካላሳያችሁ ወይም በመጀመሪያው መግበ እዚህ ጋር ቮልቴጅ ያሳይቷችሁ በዚህ ጋር ስትለኩ ቮልቴጅ ከሌለ ይህን ነገር ዳይሬክት በኬብል እና ቼክ ታደረጋላችሁ ነገር ግን ዳይሬክት ኬብል አድርገን ስንጠቀም ምን ይሆናል ምስል ላይ ቴሌቪዥን ምስል ላይ ትንሽ የሆነ ብዥታ ነገር ያመጣል ስለዚህ ፊልተር አልሆነም ማለት ነው ኤምይ ፊልተር ይህን ይመስላል በመቀጠል ወዴት ሄዳለው ወደ ኢንዳክተር ሄዳለው ማለት ነው ኢንዳክተር ፊልተር ኤሲ ነው ኦፕሬት የሚያደርገው ብያቸዋለው ኢንዳክተር ደግሞ ማለት እ እዚህ ጋር የምታዩት አሁን ኢንዳክተሮች ናቸው ኢንዳክተር ደግሞ ምንድን ነው ከዚህኛው የሚለየው ኤምይ ፊልተር ሁለት ኮይሎች ናቸው ሁለት ኮይሎች ናቸው ኢንዳክተር ላይ ደግሞ አንድ ኮይል ይመጣና ተጠምጥሞ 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 አንድ ኮይል ይወጣል ስለዚህ አሁን ለምሳሌ እዚህ ጋር የሚታያችሁ ይሄ ኢንዳክተር ነው በዚህ ጋር ኮይል ይገባል ይሄ የሚታያችሁ እዚህ ጋር የሆነ የጥምዝ ጥምዝ ነገር ይመስለው ይጠመጠመሽ በዚህ ጋር አለ ስለዚህ ይህ ደግሞ ምንድነው ብዙ ጊዜ የምናገኘው እንደዚ ነገር ዲሲ ላይ ዲሲ ወይም አውትፑት ቮልቴጅ ላይ ነው ዲሲ አውትፑት ቮልቴጅ ላይ ነው አካባቢ የዚህን አይነት አናገኝም ማለት ነው ስለዚህ ይህንም ቼክ ለማድረግ መልቲሜተራችንን ኮንቲኒት ላይ እናደረግ ና እዚጋና እዚጋ እንይጫለን ቢፕ መኖር አለበት ማለት ነው ከሆነ ኮንቲኒት ላይ ስለዚህ ይህ ኢንዳክተር ይሰራል ማለት ነው እዚጋ የሚታያችሁ ለ የኮምፒውተር ፓወር ሰፕላይ ላይ የሚገኝ ኢንዳክተር ነው የተለያየ ቮልቴጅ ስላለው ነው ለሁሉም የተለያየ ነው በዚህ ጋር ይወጣል ማለት ነው ይሄ የሚታያችው ኢንዳክተር ነው እዚህ ጋም ደግሞ ኢንዳክተር አለ ኢንዳክተር የሚለካው በማይክሮ ነው ዩኤች ተብሎ ነው የሚለካው ስለዚህ ለምሳሌ እዚህ ጋር 32 32 ዩኤች ቢል 32 ማይክሮ ሄነሪ ኢንዳክተር ነው ማለት ነው ስለዚህ ይሄኛውም ኢንዳክተር ነው ቦርድ ላይ ስፔሻ ሪሲቨር ቦርዶች ላይ አነሳነሳ ቦርዶች ላይ ታገኛላችሁ የቲቪ ቦርድ ላይም እዚህ ጋር ማየት ትችላላችሁ ይሄም ኢንዳክተር ነው ማለት ነው ይሄም ኢንዳክተር ነው ይሄም ኢንዳክተር ነው ስለዚህ እዚህ ጋም ቼክ ስናደርግ ኮንቲኒቲ ማሳየት አለበት ማለት ነው ቼክ ስናደርግ በመልቲሜትር ኮንቲኒቲ ማሳየት አለበት ይው ቢፕ አለው ኮንቲኒቲ እያሳየ ነው ስለዚህ ይህ ኢንዳክተር ኦፕን ያልሆነ ነው ማለት ነው ኢንዳክተሩ ቢቃጠል ምን ያደርጋል ስንለካው ስንለካ ምንም አይነት ቢፕ አያሰማንም ያ ማለት እዚህ ጋር ይጠመጠመው ሽቦ ተቃጥሏል ማለት ነው ስለዚህ ኢንዳክተር ዲሲ አካባቢ ነው የምናገኘው ዲሲ ቮልቴጆች ላይ ዲሲ አውትፑት ላይ ነው የምናገኘው በመቀጠል ወደት ይላለው ወደ ትራንስፎርመር ይላለው ትራንስፎርመር ሁለት አይነት ትራንስፎርመር አለ ኖርማል ኤሲ ሪዲስ የሚያደርግልን ትራንስፎርመር አለ ትራንስፎርመር ሁለት አይነት ትራንስፎርመር አለ ይህ እዚህ ጋር የምታዩት አንድ ትራንስፎርመር ነው ይህም አንድ ትራንስፎርመር ነው እነዚህ እነ ትራንስፎርመሮች ምንድን ነው ኤሲ በዚህ ጋር ይገባል ኤሲ ሁለት ቮልት እዚህ ጋር የሚታያች ከሆነ ኤሲ ሁለት ቶ ሀያ ቮልት ይወጣል ይገባል በዚህ ጋር ስድስት ቮልት ያስወጣል በዚህ ጋር አስራ ስምንት ቮልት ያስወጣል በዚህ ጋር ዘጠኝ ቮልት ያስወጣል ስለዚህ አሁን ትልቅ ትራንስፎርመር ስለሆነ ነው ትራንስፎርመር ጥቅሙ ምንድን ነው ሁለት መቶ ሀያ ቮልት ኤሲን ወደ ሪዱስድ ወደሆነ ኤሲ መቀየር ነው ማለት ነው ስለዚህ ብዙ ጊዜ እነዚህ አይነት ትራንስፎርመሮች ምንድነው የሚሰሩት በ እና ና በ60 ርዝ ፍሪኩንሲ የሚሰሩት ትራንስፎርመር የሚባለው ይሄ ነው ትራንስፎርመር ሁለት አይነት ፓርት አለው ፕራይማሪ ሳይድ እና ሰከንደሪ ሳይድ አለ። ፕራይመሪ ሳይድ ማለት ኤሌክትሪክ የሚገባበት ነው ሰከንደሪ ሳይድ ደግሞ ማለት ኤሌክትሪኩ የሚወጣበት ነው ትራንስፎርመር በምስል እንደዚህ ነው ትራንስፎርመር ማለት ይመጣል ይወጣል እዚህ ጋር ይመጣል ይወጣል ለምሳሌ ይሄኛው ኤሲ ኢን ቢሆን ይሄኛው ኤሲ አውት ነው ማለት ነው ኢን ይሄኛው ኤሲ አውት ነው እዚጋ 220 ቮልት ቢጣ እዚጋ ለምሳሌ 12 ቮልት ሊወጣ ይችላል መሀል ላይ ምን አለ ኮር አለ ስለዚህ ኤሲ በዚህ ጋር ይገባል ኤሲ በዚህ ጋር ገብቶ ማግኔቲ ፊልድ ተፈጥሮ ነው ወደዚኛው ፓወር ትራንስፈር የሚሆነው ማለት ነው ቮልቴጅ ትራንስፈር የሚሆነው ወደዚኛው ነው እዚህ ጋር ኤሲ ድጋሚ ስለዚህ ትራንስፈር ኤሲን ሪዲዩስ ለማድረግ ይጠቅማል ትራንስፎርመር መቃጠል አለመቃጠሉን ቼክ ለማድረግ ምንድነ ምታደርጉት መልቲሜትራችሁን ኮንቲኒት ላይ ታደረጋላችሁ አሁን መልቲሜትሩን ኮንቲኒት ላይ ከዛ በኋላ ቼክ ታደረጋላችሁ ማለት ነው ፕራይመሪ ሳይዱ ነው ቼክ ምናደረገው ሰከንዳሪ ሳይዱ ምንም ስለማይሆን ፕራይመሪ ሳይድ ፕራይመሪ ሳይድ እና ሳይድ ወይም የመጀመሪያውና ሁለተኛውን ጥቅል ለመለየት ፕራይመሪ ሳይድ ብዙ ጊዜ ምንድን ነው አነስ ያለ አነስ ያለ ሽቦ ማለት ቀጠን ያለ ሽቦ ሆኖ በጣም ብዙ ጥቅል ነው ማለት ነው ቀጠን ያለ ሽቦ ሆኖ በጣም ብዙ ጥቅል ነው ሰከንዳሪ ሳይድ የሚባለው ደግሞ ምንድን ነው እንትን ነው በጣም ወፍራም ሽቦ ሆኖ አነስ ያለ ጥቅል ነው ማለት ለምሳሌ እዚህ ጋር ማይማልከት ትችላላችሁ ይኸውም አነስ ያለ ቀጠን ያለ ሽቦ ነው ፕራይመሪ ሳይድ ነው እዚህ ጋር ደግሞ የምታያችሁ ትንሽ ወፈር ወፈር ያለ ይሄ ስለዚህ ሁሉ ጊዜም ኤሲ በዚህ ጋር ነው የሚገባው ኤሲ በዚህ ጋር ነው የሚወጣው ይህም መሳሳት የለብንም ማለት ነው ሌላው ሁለተኛው ትራንስፎርመር ደግሞ ቾፐር ትራንስፎርመር ይባላል ቾፐር ትራንስፎርመር ቴሌቪዥን ላይ ምናምን ላይ የሞባይል ቻርጀር ላይ እናገኛለን ይሄ ቾፐር ትራንስፎርመር ነው ይባለው ከነኚ የሚለየው ምንድን ነው አንደኛ ብዙ አውትፑት አለው አሁን ለምሳሌ እዚህ ጋር የምታዩት ይኛው ትራንስፎርመር እዚህ ጋር የምታዩት አውትፑቱ ትንሽ ነው 12 ቮልት ወይም ደግሞ 24 ቮልት ነው አነስ ያለ አውት ነው የሚኖረው እዚህ ጋር ግን አራቱ አውትፑቶች አሉት አንደኛ በሱ ማወቅ እንችላለን ሁለተኛ ደግሞ ምንድ ነው ለምሳሌ ይሄኛውም አሁን የኮምፒውተር ፓወር ሰፕላይ ላይ ያለ ቾፐር ትራንስፎርመር ነው ኤሲ ኤሲ በዚህ ጋር ይገባል በዚህ ጋር ኤሲ ይወጣል ማለት ብዛት ያለው ኤሲ በዚህ ጋር ይወጣል እንደዚህ አይነት ወይም ሞባይል ቻርጀሮች ላይ ሊሆን ይችላል መናገኛቸው ትራንስፎርመሮች የሚሰሩት በኃይለኛ ፍሪኩዌንሲ ነው ወይም ከፍ ባለ ፍሪኩዌንሲ ነው እነህ የሚሰሩት ብያቸዋለው በ50 እስከ 60 ርዝ ፍሪኩንሲ ሲሆን ይሄኛው ደግሞ በኪሎ ሀርዝ ድረስ ይደርሳል ይሄ ከፍታው ከፍ የሚለው በአምፔር መጠን ነው በጉልበቱ ማለት ነው ለምሳሌ አሁን አምዝ ቮልት ነው ወይም ቮልት ነው የሞባይል ቻርጀሮች ስለሆ ይሄኛው ግን 12 ቮልት እስከ 20 ምናምን አምፔር ድረስ የኮምፒተር ፓወር ሰፕላይ ጉልበት ያለው ኮምፒተር የኮምፒተር እንደምታቁት ስለዚህ ለዛ ነው ከፍ የሚለው ቾፐር ትራንስፎርመሮችን ቼክ ስናደርግ ኮንቲኒስ ላይ እናደርግና ቼክ እናደርጋለን ይሄ አሁን አንዱ ጥቅል ነው አንዱ ጥቅል ላይ ቼክ አረጋለው ያሳየኛል በመቀጠል ይሄ ፕራይመሪ ፕራይመሪ ላይ ብዙ ጊዜ ቼክ የምናደርገው ቾፐር ትራንስፎርመር ይህንን ይመስላል ስለዚህ ቾፐር ትራንስፎርመሮች ብዙ አውትፑት አላቸው ትልልቅ የሆነ ፍሪኩንሲ ማለት በትልቅ ፍሪኩንሲ ነው የሚሰሩት ለምሳሌ እዚ የሞባይል ቻርጀር ላይ ሊሆን ይችላል የሞባይል ቻርጀር ላይ ምንድን ነው ይሄኛው እዚህ ጋር የምትመለከቱት ፕራይመሪ ሳይድ ነው ይሄኛው ሰከንዳሪ ሳይድ ነው ስለዚህ በመሀላቸው ምናለት ትራንስፎርመር አለ በዚህ ጋር ይገባል አውትፑቱ ሁለት ነው ማለት ነው ለምሳሌ የአውትቡት አምስት ቮልት ስለሆነ አምስት ቮልት ኤሲ በዚህ ጋር ይወጣል በነህ በዳዮድ ወደ ዲሲ ይቀየራል ይሄ ፊልተር ያደርገዋል አምስት ቮልት እዚህ ጋር እናገኛለን ማለት ነው ስለዚህ ስዊች ተደርጎ ነው እነኛውን ስዊቺንግ ትራንስፎርመርም ይባላሉ ስዊች የሚደረገው በምድነው ለምሳሌ ዚ የተነስቶ ነው እዚ ጋር ሁ በአይሲ ነው ስዊች የሚደረገው በትልቅ እዚ ጋር ኤሲ 220 ቮልት 50 ሀርዝ ፍሪኩንሲ ገባ እዚ ጋር ግን በዚህኛ አይሲ ስዊች ተደርጎ እስከ ኪሎ ይገባል ከፍ ወዳለ ፍሪኩንሲ ማለት ነው ከፍ ይላል ቮልቴጁ ግን ይቀንሳል ማለት ስለዚህ ቾፐር ትራንስፎርመሮች ይህንን ይመስላሉ በመቀጠል ምንድነው ኤንቲሲ ይባላለ ኤንቲሲ ማለት ኔጋቲቭ ቴምፕሬቸር ኮፊሽንት ነው ይህ ምንድነው ጥቅሙ ኢንራሽ ከረንት ወይም ደግሞ ሶፍት ልክ ቴሌቪዥን ስክት ሳደረጉ ኢንራሽ ከረንት ካለ ያንን ፒዩር ለማድረግ ነው የሚጠቅሙት እዚ ጋር የሚታያችሁ ከሆነ አሁን ይኛውም ኤንቲሲ ነው ኔጋቲቭ ቴምፕሬቸር ኮፊሽንት ማለት ነው ኤንቲሲ ምንድነው ባህሪያቸው ልክ ሙቀት ሲጨምር ሬዚስታንሳቸው ይቀንሳል ማለት ነው ስለዚህ ኤንቲሲ ቼክ ለማድረግ ሬዚስታንስ ላይ ያደረጋለው እስከ 1510 ድረስ ነው ብዙ ጊዜ የሬዚስታንስ መጠናቸው ከዛ በኋላ ቼክ አደረጋለው ማለት ነው ቼክ ሲያደረግ ጋር አንዴ ከዛ በኋላ እዩ 17 ምናምን ኦም ነው የሚያነብልኝ 17 ኦም ያነብልኛል አሁን ይህንን ሙቀት ብሰጠው ሙቀት ስልክ ስሰጠው ሬዚስታንሱ የቀነሰ ይመጣል ማለት ነው እዚህ ጋር ተመልከቱ ካውያ ነው ይሄ ሶላሪንግ ካውያ ነው ካውያው ተሰክቷል ፓወር አለ ስለዚህ ሙቀት አለው ማለት ነው ስለዚህ ጋር ሳስጠጋ ሬዚስታንሱ የቀነሰ ሲመጣ ታያላችሁ ማለት ነው እዚህ ጋር እና እዚህ ጋር አሁን 18 ምናምን ነው የሚያነብልኝ ስድስት ምናም ያነባል አሁን ሙቀት አስጠጋበታለሁ ሳት ዝም ብላችሁ ተመልከቱ እየቀነሰ እየቀነሰ ይመጣል ከሆነ በጣም በፍጥነት እየቀነሰ ነው ስለዚህ ልክ ሙቀት ሲጨምር ሬዚስታንሱ ይቀንሳል ማለት ነው እየቀነሰ ነው እያየች ሆነ ከውያውን ሳስጠጋበት የዛሬው ቪዲዮ ይህን ይመስላል በቀጣይ በሌላ የኤሌክትሮኒክስ ቃ ጠብቃችኋለው እስከዛን መልካም ጊዜ